ናቸው። አሸባሪው የትግራይ ወራሪ ቡድን በጋሸና ከተማ በርካታ የመንግስትና የግል ማህበራዊና ኢኮኖሚያዊ ተቋማትን ቢያወድምም አላማው አልተሳካለትም ሲሉ የከተማዋ ነዋሪዎች ገለጹ። ከምንጊዜውም የበለጠ አንድነት በመፍጠር የወደሙ ተቋማትን መልሶ ስራ በማስጀመርና በማቋቋም አሸናፊነታችንን እናረጋግጣለን ሲሉም ተናግረዋል። የከተማዋ ወደ መደበኛ የስራ እንቅስቃሴዋ መመለሷን አማራ ሚዲያ ኮርፖሬሽን በቦታው ተገኝቶም አረጋግጧል። ተስፋ ሞላ። አሸባሪው የትግራይ ወራሪ ቡድን በጋሸና ከተማ ከፈጸማቸው የንጹሃን ጭፍጨፋዎች ባሻገር በከተማዋ የሚገኙ የመንግስት መስሪያ ቤቶች፣ የማህበራዊ ተቋማት፣ የንግድ ድርጅቶች፣ የግለሰብ መኖሪያ ቤቶችንና ተሽከርካሪዎችን ዘርፏል፣ አውድሟልም። በደረሰው ጉዳት ምክንያትም በዜጎች ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ለጊዜውም ቢሆን እክል ፈጥሮ ቆይቷል ሲሉ የከተማ አስተዳደሩ የአመራር አካላት ገልጸዋል። ከተሽከርካሪ እስከ መጠቀሚያ ወንበሮችና ጠረጴዛዎች ሁሉ አውድሟል፣ አክስሯል። ስለዚህ የጥላት ኃይል እዚህ አካባቢ ላይ የምትመለከቱን ተቋም ብቻ ሳይሆን ጤና ጣቢያዎችን፣ ትምህርት ቤቶችን እና ሌሎችም የማህበራዊ መጠቀሚያ ተቋማቶችን፣ የግለሰብ ድርጅቶችን ጭምር ከፍተኛ ውድመትና ዝርፊያ አካሂዷል። በከተማችን ላይ ወደ 5 የሚሆኑ የባንክ ተቋማት አሉ። የግለሰብ ድርጅቶችና ሆቴሎች፣ ሻይ ቤቶችና የተለያዩ ተቋማቶችን ጭምር ከአልጋ ቤቶች እያንዳንዱ መጠቀሚያ ንብረቶች ጭምር እያወደመ እየዘረፈ እየጫነ ወስዷል የጠላት ኃይል። የንጹሐን የግለሰብ ቤቶች ተዘርፈዋል። ከብርጭቆ እስከ ትልቅ ንብረቶች አንድም የለም። ጋሸና ህንፃዎቹን አፈራርሰዋቸዋል። በሙሉ ቤቶች ፈርሰዋል። መብራት ኃይል አሁን እዚህ የዘጠኝ ወረዳ አገልግሎት የሚሰጥ ሰብስቴሽን አለ። እሱ አሁን ሙሉ በሙሉ ውስጡ ባዶ ነው። ምንም ነገር የለውም። ዶቄት ፋብሪካው አሁን ወድሟል። ንብረቶቹ ወጥተዋል። ወራሪው ቡድን በከተማዋ ያደረሰው የሰብአዊና ቁሳዊ ውድመት እንደ አማራ አንገት ለማስደፋት ታልሞ የተሰራ ነው። ይሁን እንጂ በመንግስት በባለ ሀብቶችና በነዋሪዎች ትብብር የወደሙ ተቋማት ፈጥነው ወደ አገልግሎት እንዲመለሱ ይደረጋል። የመንግስት መስሪያ ቤቶችና ተቋማትም ወደ መደበኛ ስራቸው እንዲቀጥሉ እየተደረገ ነው። በዚህም የወራሪው ቡድን አላማ አለመሳካቱን እናረጋግጣለን ብለዋል መሪዎቹ። የጠላት ኃይል እንግዲህ ሁሉ ነገር እንዲያስበው አልተሳካለትም። ንብረት ወድሟል፣ ሀብት ጠፍቷል፣ ተቋማት ተዘርፈዋል። ነገር ግን አሁንም የመንግስት ተቋማትን ከእያንዳንዱ የሚጠበቅበት ማህበረሰብ እና ማህበራዊ ተቋማትን ጭምር ወደ ነበሩበት ለመመለስ ከማህበረሰባችን ጋር እየተነጋገርን የሚሟላውን ጭምር እያሟላን ከመንግስት የሚጠበቀውንም ድጋፍ እንደተጠበቀ ሆኖ ወደ ስራ ለማስጀመር ጠንክረን እንሰራለን። ይህ እንደተጠበቀ ሆኖ ግን እያንዳንዱ ይሄ የወደመና የተዘረፈ ተቋም አሁን ካለው በተለይ የጥላት ኃይል እርምጃ እየተወሰደበት ካለው በላይ እንዳልሆነና የወገን ኃይልም በጥላት ላይ በከተማችን ውስጥ ወይም ከፍተኛ ኪሳራ ያደረሰበት በመሆኑ አሁንም ተረባርበን ተቋማቶችን ወደ ነበሩበት እናስቀጥላለን። ሻይ ቤቶች፣ ሆቴሎች አሁንም አገልግሎት እየጀመሩ ነው። የመንግስት ተቋማትም ጭምር ርብርብ አድርገን ወደ ነበሩበት እንመልሳለን። ይቺ ከተማ አሁን በቅርብ ነው ከተማ አስተዳደር የሆነችው፣ 7 ወር 8 ወር ቢሆናት ነው። ያው ማህበረሰቡ ደስታውን ሳይችለው ስቆ ሳይጨርስ ነው ይህን ነገር የሆነው፣ ይሄ ሁሉ የወደመው። ስለዚህ ከታች ከዞን እስከ ክልል ከዚያም አልፎ እስከ ፌዴራል ድረስ አንድ በመሆንና በመረዳዳት ያው ከተማዋ ወደ ነበረችበት እንድትመለስ የማድረግ ስራ እንሰራለን። በጋሸና ከተማ ብዙ ውድመት ቢፈጸምም አብዛኛዎቹ የዘራፊውና የአውዳሚው ቡድን አባላት በጀግናው የወገን ጦር ከከተማዋ ሳይወጡ ተደምስሷል፣ ተረፍርፈዋልም። ይህም ለከተማዋ ነዋሪዎች ትልቅ ድል ሲሆን፣ ወደፊትም የቡድኑ አባላት እስከ መጨረሻው እስኪጠፉ ድረስ በአንድነት መታገል ይገባል ነው ያሉት የከተማዋ ከንቲባ አቶ ሞላ ጸጋው። የደረሰው ነገር የበለጠ የሚያጠነክረን የበለጠ ወደ ስራ የሚያስገባንና የሚያጠናክረን እንደሆነ ማህበረሰባችንም ስነልቦና አሁን ያለው የወገን ኃይል እስከ መጨረሻው ድረስ እርምጃ ወስዶ ማህበረሰባችንም ከዚህ በላይ መስራት እንደሚጠበቅብንና ይሄ ጠላት ለአንዴና ለመጨረሻ ጊዜ ከዚች ምድር የሚጠፋበትንና እርምጃ የሚወሰድበትን ጭምር መስራት እንዳለበትና የበለጠ የሚያጠነክረን የሚያበረታን ነው። ለጥላት የነበረን አታይ ከዚህ ባነሰ መንገድ ስለነበር አሁን የተሻለ ስራ ሰርተን እስካሁን ከነበርንበት በተሻለ መንገድ ማህበረሰባችን ውስጥ ለውጥ ማምጣት እንደምንችል ነው። በአሁኑ ወቅት የከተማዋ ነዋሪዎች ወደ ቀደመው የማህበራዊና ኢኮኖሚያዊ እንቅስቃሴያቸው ተመልሰዋል። የንግድና የመንግስት ተቋማትም ስራቸውን ቀጥሏል። እንደ ቴሌኮሙኒኬሽን ያሉ የተዘረፉ መሰረተ ልማቶችም ተጠግነው ስራ መጀመራቸውን የአማራ ሚዲያ ኮርፖሬሽን የዘጋቢዎች ቡድን ተመልክቷል።